መንፈሳዊ ውጊያዎች መጽሐፍ ምዕራፍ 1 ክፍል 4 ክፉ ባልንጀርነት። እንዲህ ያለው ባልንጀርነት ለመንፈሳዊነት ለእምነትህና ለህሊና ጎጂ ነው። አልፎ ተርፎም ህሊናህንና ስሜቶችህን ሊያጠፋ ይችላል። የእናታችን የሔዋን የመጀመሪያ ውድቀት የተከተለው ከእባብ ጋር በመሰረተችው ክፉ ባልንጀርነት ነው። ንጉስ አክዓብ የወደቀው በክፉ ሚስቱ በኤልዛቤል ከንቱ ምክር ነው። ጠቢቡ ሰለሞን የወደቀውም ባገባቸው እንግዳ ሚስቶች አማካኝነት ነው። ስለዚህ የአሳቦቻቸውን ተጽዕኖዎች በእናንተ ላይ በቀላሉ ሊያሳድሩ ስለሚችሉ ባልንጀሮቻችሁን በሚገባ እንድትመርጡ ትመከራላችሁ። የትዳር ጓደኛ የሚሆናችሁንም በጥንቃቄ እንድትመርጡ ትመከራላችሁ። ምክንያቱም እነርሱ መንፈሳዊነታችሁን ሊክብም ሆነ ሊንድ የሚችል የአሳብ ተጽዕኖ በእናንተ ውስጥ ማሳደር ስለሚችሉ ነው። የቅርብ አጋሮች ከጓደኞች ወይም ከወዳጆች ወይም ከባልንጀሮች የበለጠ ጥልቅና አደገኛ ውጤት ሊያስከትሉ ይችላሉ። ከባልንጀሮች ጋር የምትገናኙት አልፎ አልፎ ሲሆን ከቅርብ አጋሮች ጋር የምትገናኙት ግን እስከ መጨረሻው ድረስ ነው። ስለዚህ ከምንም ነገር አንጻር የእግዚአብሔር ሰው የሆነ አጋር መምረጥ የግድ ነው። ልትደሰቱ የሚገባችሁ በውጫዊ ገጽታ ሳይሆን በውስጣቸው ባለው ጥልቀት ነው። ይህን አስመልክቶ በመጽሐፍ ቅዱስ ውስጥ የተጻፈው ቃል እንዲህ ይላል፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋዋልና፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 33። ለሰውም በቤተሰቦቹ ጠላቶች ይሆኑበታል፣ ማቴዎስ 10 ከቁጥር 36። ለዚህ ምሳሌ የሚሆነን ልጆቻቸው እንዳይጾሙ፣ እግዚአብሔርን እንዳያመልኩ፣ በጉባኤ ላይ እንዳይሳተፉና በቤተ ክርስቲያን እንዳያገለግሉ የሚከለክሉ ወላጆች ናቸው። አልፎ ተርፎም እነዚህ ወላጆች ልጆቻቸው ራሳቸውን እንዲያስጌጡና በተለያዩ ዓለማዊ መዝናኛዎች እንዲሞላቀቁ የሚመክሩ ናቸው። በመሆኑም ይህን የሚመስለው ቤተሰብ ራሱን እንደ አንድ መንፈሳዊ ቤተሰብ የሚመራ ቤተሰብ አይደለም። ሌላው ምሳሌ በሚስቱ መንፈሳዊነት እያላገጠ እርሷን ከራሱ ጋር ወደ ቅጣት የሚመራው መንፈሳዊነት የሌለው ባል ነው። እንዲህ አይነቱ ባል ሚስቱ በመንፈሳዊነቷ እንዳትቀጥልና በማንኛውም መንፈሳዊ አገልግሎት ውስጥ እንዳትሳተፍ የሚያግድ ባል ነው። ሌላው ሁሉ ቢቀር የምትጾምበትንና ቅዱስ ቁርባን የምትቀበልበትን እድል አይሰጣትም። ጌታ ግን እንዲህ ይላል፣ ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም፣ ማቴዎስ 10 ከቁጥር 37። አንድ ሰው ራሱን ከቤተሰቦቹ ወይም ከባለንጀሮቹ መለየት ሊያዳግተው ይችላል። ይሁን እንጂ እነርሱን ከመውደድ ይልቅ እግዚአብሔርን ሊወድ ለእነርሱም ከመታዘዝም ለእግዚአብሔር ሊታዘዝ ይገባዋል። እምነቱንና መንፈሳዊነቱን ስለ ወዳጆቹ ሲል መስዋዕት አድርጎ ማቅረብ የለበትም። አንድ ሰው ምንም ጊዜ ቢሆን ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። ሐዋርያት ሥራ ምዕራፍ 5 ከቁጥር 29 የሚለውን የሐዋርያት ቃል ሊያስታውስ ይገባዋል። ከእግዚአብሔር የሚሻል ወይም ከእርሱ ይበልጥ የሚወደድ ማንም ሊኖር አይገባውም። ከዘላለማዊነት የሚበልጥ ምንም አይነት ጠቃሚ ነገር አይኖርም። ይሁን እንጂ ልትርቃቸው የሚገቡ አንዳንድ ዘመዶች ይኖሩሃል። ይህም መራቅ በአካል መራቅ ሳይሆን በስራቸው፣ በንግግራቸውና በማናቸውም የተሳሳቱ ድርጊቶቻቸው ውስጥ ተባባሪ ባለመሆን ሊሆን ይገባል። ይህ በዚህ እንዳለ
ክፉ አድራጊ ዘመዶቻቸውንም ሆነ ባልንጀሮቻቸውን ስለ ይሉንታ ብለው የማይርቁ ሰዎች ብዙዎች ናቸው። በመሆኑም ስለ ይሉንታቸው የክፉ ስራዎቻቸው ተባባሪ ይሆናሉ። መንፈሳዊ ሰው ግን ይሉንታ ወሰን እንዳለው ያውቃል። ከዚህ በተጨማሪ ከነዚህ ጥቃቶችና ምክንያቶቻቸው ለመራቅ ጠበቅ ያለ አቋምና ብርቱ ሰብዕና ሊኖር ያስፈልጋል። ስለ መንገዱ ከመጠየቅ በፊት ስለ ጓደኛ ጠይቅ የሚለው አባባል ትክክለኛ ነው። ምክንያቱም አንዳንዶች ወዳጆች ነፍስህን ሊያጠፋ የሚችል መጥፎ ተጽዕኖ ሊያሳድሩ ስለሚችሉ ነው። እነዚህ ሰዎች ለልብህና ለአእምሮ እንግዳ የሆኑ መመሪያዎችንና ሐሳቦችን በማስተዋወቅ ህይወትን ከትክክለኛው መንገድ ያስወጣታል። ያንተ እውነተኛ ጓደኛ ወደ እግዚአብሔር የሚያቀርብ መሆኑን እወቅ። እውነተኛ ጓደኛ መልካም ዝናህን የሚጠብቅና ስለ ድህነት የሚያስብ ጻድቅና ልባም ሊሆን ይገባዋል። በመቀጠል ሌላኛውን መንፈሳዊ ውጊያ እንመለከታለን። ጥቃት መሰናከል በውጪ የሚገለጥና ለውድቀት የሚደረጉ የኃጢአት ሐሳቦችን ድርጊቶችንና ምኞቶችን የሚያስተዋውቅ ነው። መሰናክል ከመስማት ከማየት ከማንበብና ከሌሎች ስሜቶች ሊመጣ ይችላል። አንተ ለሌሎች መሰናክል ከመሆን ይልቅ መሰናክልን በምትችለው መጠን ካንተ ዘንድ ማስወገድ ይገባሃል። መሰናክሎች በእኛ ላይ ተጽዕኖ ማሳደር ይችላሉ ወይም እኛ ስለምንናፍቃቸው እንፈልጋቸዋለን። በእኛ ላይ ተጽዕኖ የሚያሳድሩት ውጫዊ ውጊያዎች ሲሆኑ በናፍቆት የምንፈልጋቸው ደግሞ ውጫዊ ደስታን የሚፈልጉ ውስጣዊ ውጊያዎች ናቸው። በዚህኛው ውጊያ ውስጥ ውስጣዊና ውጫዊ ውጊያዎች ይገኛሉ። ይህ ተጽዕኖ ከባድ ስለሚሆንም ከእርሱ ማምለጥ ይበልጥ ከባድ ነው። መድኃኒታችን ኢየሱስ ክርስቶስ ከነዚህ መሰናክሎች እንድንርቅ በመለኮታዊ ትእዛዙ እንዲህ ብሎናል። ቀኝ አይንህም ብታሰናክልህ አውጥተህ ካንተ ጣላት፣ ቀኝ እጅህም ብታሰናክልህ ቆርጠህ ካንተ ጣላት። ማቴዎስ 5 ከቁጥር 29። በዚህ የጌታ ትእዛዝ ውስጥ ቀኝ አይን ተብሎ በምሳሌ የተጠቀሰው ለኛ የቅርብ ወዳጆች በሆኑት ሰዎች ሲመሰል፣ ቀኝ እጅ የተባለው ደግሞ እኛን አብዝተው በሚረዱን ሰዎች እንደሚመሰል አባቶቻችን ተርጉመውልናል። ስለሆነም ከነዚህ ክፉ ሰዎች ጋር ግንኙነት መፍጠር የሰውን ዘላለማዊነት ያሳጣል። ከዚህ በተጨማሪ ሰው ሊቋቋማቸው የሚችላቸውንም ሆነ የማይችላቸውን ውጫዊ ውጊያዎች ሊያመጡበት ስለሚችሉ ከነዚህ የቅርብ ሰዎችና ተወዳጆች ሊርቅ ያስፈልጋል። ዋጋው ምንም ይሁን ምን ዋናው ቁም ነገር ከውጫዊ ውጊያዎች መራቅ ነው። በየዕለቱ ከክፉ አድነን እንጂ ወደ ፈተና አታግባን ማቴዎስ 6 ከቁጥር 12 እያልክ የጸለይክ በገዛ ፈቃድ በእነርሱ አትውደቅ። የእሳት እራት በእሳት ተቃጥላ እስክትጠፋ ድረስ በእሳቱ ዙሪያ እንደምታንጃብብ ሁሉ ሰው በዙሪያቸው እንዲዞር የሚስቡ አንዳንድ መሰናክሎች አሉ። አንድ የእሳት እራት ከእርሱ አስቀድመው ብዙ የእሳት እራቶች በእሳት ተቃጥለው እንደጠፉ ቢመለከትም እርሱም እንደሌሎች ተቃጥሎ እስኪጠፋ ድረስ አርፎ አይቀመጥም። አንድ ሰው መሰናክል ሆኖ ከጣለ በኋላ እርሱ ያመልጣል። አንተ ግን ትቀጣለህ። አንተ ንስሐ ለመግባት ብትቸገርም እርሱ ግን ንስሐ ሊገባ ይችላል። ስለዚህ ባለ ኃይልና በውስጥ ባለው የእግዚአብሔር ጸጋ አሰራር ከመሰናክሎች ራቅ። ይህን በማድረግህም በሚቻል ሁሉ
ውጫዊ ውጊያዎችን ታስወግዳለህ። አንዳንድ ንባቦችም የመሰናክልና የውጫዊ ውጊያዎች መገኛዎች ናቸው። ንባብ የሰውን ሐሳብና ስሜት ከማቃወሱና የርሱን መመሪያዎች ከመትከሉም በላይ ያንባቢውን ህይወት ይመራል። ከዚህ በተጨማሪ በግልጽ ስተት የሆኑና ስለነርሱ ማንንም ሳታማክር ለታስወግዳቸው የሚገቡ የንባብ አይነቶች አሉ። አንዳንዶቹ ንባቦች ጥርጥርንና ግራ መጋባትን ሲያመጡ፣ አንዳንዶቹ ደግሞ የተሳሳቱ ስሜቶችንና ምኞቶችን ያመጣሉ። መንፈሳዊ ሰው ከጎጂ ንባባት መራቁ ብቻ በቂ አይደለም። ይልቁኑ ለእግዚአብሔር ያለውን ፍቅር ጥልቅ ሊያደርጉለት የሚችሉትን ንባባት ማንበብ አለበት። ይህ ደግሞ ከውጪ የሚመጡ ውጊያዎችን ለመከላከል ሁነኛ መፍትሄ ነው። አንድ ሰው በእውቀት ፍቅር ቢወጋ ሁሉም እውቀት ጥቅም እንደሌለው ማወቅ ይገባዋል። አንዳንዱ እውቀት የዋህነቱን ወይም ንጽህናውን በመለወጥ ለቁሶች ትኩረት እንዲሰጥ ያደርጋል። ስለሆነም ማንኛውም መንፈሳዊ ሰው ውጊያዎችን ሊያስወግዱ የሚችሉ ጽሑፎችን መርጦ ሊያነብ ይገባዋል። አካባቢ በዚህ ርዕስ የሰውን አጠቃላይ ሁኔታ እንመለከታለን። ይህም ሰው በሚኖርበት አካባቢ ውስጥ ያለውን ሐሳብ ለማዱን የኑሮ ሁኔታውን ብዛት ያላቸው መመሪያዎቹን የሚደረደርበትን ፍርአት በሁሉም ወይም በብዙሃኑ ዘንድ ያለውን ጽንሰ ሐሳብ ያጠቃልላል። ይህን በመሰለ አካባቢ ውስጥ ሰው መንፈሳዊ መመሪያዎቹን ሊረዱለት ከማይችሉ ሰዎች ጋር እንግዳ ሆኖ መኖር ለእርሱም በጣም አስቸጋሪ ይሆንበታል። በመሆኑም በዚህ አካባቢ የሚኖር ይህ እውነተኛ ሰው በየዕለቱ ጻድቅ ነፍሱን እያስጨነቀ ይኖራል። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 8 ከመንፈሳዊው የህይወት ጎዳና ሳልወጣ እኖራለሁ ብሎ ቢሞክርም እንኳን ታላቅ ጥረት እንዲያደርግ ይጠበቅበታል። መንፈሳዊ መንገዴን እጠብቃለሁ ብሎ ከተነሳም ብዛት ላላቸው ውጊያዎች የተጋለጠ ይሆናል። አካባቢውን መለወጥ ከቻለ ይህ የተሻለ ነገር ነው። ካልቻለ ግን ውጊያውን መቋቋም፣ መቃወምና ድል መንሳት አለበት። እግዚአብሔርም ይህን የፍቅር ጥረቱን አይዘነጋም። ህይወታችን ለእውነት መመስከር ይገባዋል። ይህንንም በአንደበታችን ብቻ ሳይሆን በተግባራዊ ህይወታችን ውስጥም ልንመሰክር ይገባል። ሐዋርያው ቅዱስ ጳውሎስ ይህን ዓለም አትምሰሉ ሮሜ 12 ከቁጥር 2 በማለት መክሮናል። መንፈሳዊ ህይወት ትግልን፣ ትዕግስትንና ጽናትን ይፈልጋል። አንድ ሰው በትግሉ ውስጥ የሚታገለው ብቻውን አይደለም። ቢዋጋም በእግዚአብሔር ጸጋ እየታገዘ እንደሚዋጋ እርግጠኛ መሆን አለበት። በመሆኑም እስከ መጨረሻ የሚጸና ግን እርሱ ይድናል። ማቴዎስ 10 ከቁጥር 22 የሚለው ቃል በህይወቱ ውስጥ ይተረጎማል። መንፈሳዊ ውጊያዎች ብዛት ስላላቸው ታግለን ድል ልንነሳቸው ይገባናል። ኢየሱስ ክርስቶስ ታዋክተው ድል ለሚነሱት የሚሰጣቸው ስጦታዎች ምንኛ የበዙ ናቸው። ራእይ ምዕራፍ 2 እና 3። ስለዚህ በፍርድ ቀን ጻድቅ ፈራጅ የሆነ ጌታ ታግለው ድል ለነሱት የህይወት አክሊል ሲሰጥ ያለዋጋ እንዳትቀር ዛሬ ከእነርሱ ጋር ለመሰለፍ አጥብቀ ታገል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 8 ጌታችንና መድኃኒታችን ኢየሱስ ክርስቶስ ለእያንዳንዱ እንደራሱ ድካም መጠን ዋጋውን ይከፍለዋል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 8 ምዕራፍ 2 የራስ ውጊያ